أبونا هارا أباتي أني ود هالو سكالتي وتي أبونا هارا أباتي بسم الله ومنفس قدوس أهدو أملاك آمين واشاوغا مورد اللباتشو بيتا كريستيانوغا مسالم اللباتشو كتابوتو بركة ما دينيت اللباتشو زاريه يا باتاشن يا ابو نهارا دينجل لدتاشن ودسي بلاش كبلا مدان هالميو ابو نهارا باتي ابو نهارا ابو نهارا باتي ابو نهارا اني ود على وسكالتي وتي ابو نهارا باتي اني ود على وسكالتي وتي أبونا هارا باتي أهون موستاش ودلي كمزمران برهانو جيتو يه منورة پاترياريك تقلي بيتكنت يه سبكا قوية ممريا حالا في وستاش والو دساتشو ذكرى صادق لعالم يهلو ويفرهم نقرقوي أبونا هارا ينبرو تاند بوتا دراوست ويمدقمو بدرو بجيمت أبونا هارا يدراو نبوس يفرسو انجلائي نبالس يمياتنو تاون سرايون غانيرون هلوم يتفوسن إيه كارسا ويندمو مكارسا نبالو شتان برا غدار سوميتن السون يمفوسو السون كتابر ويندمو أمناتو مفالكو كما كابرات جوينا كم يتفو برسو بلات يتفسيانو جالو داونو يزيح أبونا هارا يتكسيانا لك كغنو يتدار ورس يتكسيانا لك شلطنا يتكسيانا لك أبونا هارا مهاجئة المكوم وميكدسو ترراس ران كمبجان يلوك الميكدسو تدار ورس كغنو كان لك فما دورا لي يتولى ربط ريبا مداني عالم أباتاتشو أسيسي وانس ويندبو يزيح يتكسيانا غلقائي كهاناتشو سيولى لنو دمسرات غبرين اللوانا جبريل كان يتولد بسلوانا ملاكو جبريل دمو زوتر مايل ياتشو كتغادر واتشو اسكارف تاتشو درس عند كلام تري واتشو اهوكو باربعك انا اتشو ودر يما مداري على مركز الناس يدو كرس الناس مسيوات عند الليل اتشو هارا دنجل ملاك زيادير يانا كراتشو هارا دنجل بلو سيتم مقسم سيوات عند الليل كهارو سايون ملاك زيادير نبر كهارو يانا كراتشو كم تاسرازة تنكن أسرامس سلاسارت ماني تولي دبت كنو سادو قوامون هارا تنكن جاهيري تنسد كنين انقوان دسالاتشو يسادو قباركتي دربن آمين كذيب مكتل مقابي هايمانوت مسارت اقابزالو جاهير كون لاتشن غارايون بسم الله وان فسكدوز أهلو أملاك إسمارك مزيابير أملاك هذا وينا يباتو الشاكين أملاك يكدوسان أملاك كما جمّر ياو سو جمّرو اسكزيز آدك درس يمي اللوتن هلو فترتات سوچين تلالا قوچون فترو يمينور يفتر فترو يمينور أملاك مزيابير يتمسرقن أيهو سولك من ناهدو የሚጠየቀው ገንዘብና ለህይወቱ ሊከፈል የሚገባውን ገንዘብ በማያገኝበትና ሊገኝ በማይችልበት ዘመን የኔና የናንተ አምላክ መድኃኔዓለም ኢየሱስ ክርስቶስ ግን ለወገኖቹና ለልጆቹ ስለሚያስብ ዓለም ተስፋ ያስቆረጠቻቸውን ተስፋችን 100% የመዳን ምንም አይነት የላችሁም ተብለን በምንባልበት ሰዓት ላይ እግዚአብሔር ተስፋችንን አስቀጥሎ ደዊያችንን አስወግዶ
እግዚአብሔር ለደዌ አጭን ለበሽታችን ሁሉ መድኃኒት የሚሆኑትን ቅዱሳንን የሰጠን አምላክ ይመስገንና እንዘና መስገነው። እግዚአብሔር በወዳጆቹ ላይ እጁን ሲዘረጋ እግዚአብሔር ወዳጆቹን አክብሮ በወዳጆቹ ላይ ሊገለጥና ሊታይ ተስፋ የቆረጠውን ሕይወት ሊቀጥል ወዳጆቹን በወዳጆቹ ላይ ኃይሉን አሳየ። በጻድቁ አማካኝነት ካንሰር ከሕይወታችን የሚወጣበት የውስጥ ደዌና ውስጥላችንን ያነገለውን በሽታ የሚያስወጣ ዓለምን የሚያድነውን መድኃኒት ልናስተዋውቅና ዓለም ከገባበት ሞት ልናወጣ ያስፈልጋል። ሳይንስ ያልደረሰበትን ሳይንስ የማያውቀውን በሽታ የሚያስወግድ ባለመድኃኒት አቡነ ሐራ ድንግል ለዚህ አካባቢ ተሰጥተውናል። ከጻድቁ በረከትን አረዴት ያድለ። ዛሬ በእናንተ ማል ስጦታ ብንሰጥ ቅሪላችኋል ትደሰታላችሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ደገኛው አባት የካንሰሩ ስፔሻሊስት ጻድቁ አባታችን አቡነ ሐራ ድንግል እኔን ኃጢአተኛውን ሰው ምክንያት አድርገው እዚሁ እናንተንም ሰብስበው ሁላችንንም ፈውሰውናል። ለኔ ያደረጉት ተናግሮ የማያልቅ ነው። ኒን ነው ያደረጉልኝ። መጀመሪያ ለኔ ስለተደረገልኝ ለእናንተ ነገርኳችሁ። ሚዳቆን ከነብር ጋር ያስታረቁ ደገኛው አባት አቡነ ሐራ ድንግል ሚዳቆቹ በላይ ነምሮቹ በዚህ ሆነው ዘወትር ከቦታው ከቅዱሳን አባቶች ጋር የማይለዩበት ከቤተ መቅደሱ የሚፈልቀው ጸበል ብዙዎችን የፈወሰው እንዲሁም ገድላቸው ልጅ አጡትን ከ53200 በላይ ሰዎችን ልጅ ያደለው ቅዱሱ የቃል ኪዳን ገርላቸው ከቤተ መቅደሳቸው የሚፈልቀው ከ1 ሚሊዮን 842000 ሰው በላይ ከካንሰር ከኤችአይቪ ከአሰም ከነቀርሳ እዚሁ ቅዱስ ቦታ ላይ ተፈውሷል። ክብርን ሁሉ ፈጣሪ ይውሰድ። እናንተም ለመላው የአዳም ልጆች ሁሉ አደርሳችሁ። በህመም በበሽታ ለሚሰቃዩ ሁሉ ጻድቁ አቡነ ሐራ ድንግል በቃል ኪዳናቸው እንዲምሯቸው እምነትና ጸበል አድርሱ። ክብርን ሁሉ እግዚአብሔር ይውሰድ። ወስባት ለእግዚአብሔር። ና ይሄማ ቦታ ወደፊት ሳይበላሽ እንደዚህ ተበቅ እንደዚህ አይነት ቦታዎች ካሁን እንደዚህ ተበቁ ይስፋፋ። በድጋሚ እንኳን ደስ አለን። በረከታቸውን እንጠቀምበት። አባታችን ጻድቁ የልባችሁን ሐሳብ ፈጽሞ ያሳካላችሁ። እህታችን ምንድነው ካንሰር ተብየ ነበር መጀመሪያ። በእውነት አቡነ ሐራ ድንግል ከካንሰር ካዳኑኝ እውነት መስክራለሁ። እንደገና ምን ጸበላቸው መጥቼ ተቀብቼ ወድናለሁኝ ብዬ ተስየ ነበር። ስመረመር ምንም የለብሽም ተብያለሁ። አሁን ትንሽ እጥ ያለች እሷንም ያጥፋልሽ በሉኝ። ለክብራቸው መገረጫ 50 ሺህ ብር አስገብታለች በባንክ። እግዚአብሔር ይስጥልን። እልልላችሁ አመስግኑ። የዛሬ አመት በ19 ገብርኤል ሊሄድ ወጣሁኝና ነይ አቡነ ሐራ ድንግል ዛሬ ልደታቸው ነው ብላ ጓደኛዬ ይዛኝ መጣች። መጣ ከዚህ ስመለስ ሰውነቴ አበጠ። በቃ እግሬንም እጄንም ሆዴንም በጣም አበጠ። ለመናገር በጣም ይከብደኛል። በሃያ ደሞ ሐኪም ቤት ሄድኩኝ። ሪፈር ተጻፈ። የኩላሊት ሁለቱን ኩላሊቶች ከጥቅም ውጪ ሆኗል። ደም ግፊት አሉኝ። አንዷን ደም 7000 ብር፣ አንዷን ደም 7000 ብር፣ 8 አይነት ደም አሰሪ ተባልኩ። አቅሜን አይችልም አቡነ ሐራ ድንግል እንዳረጉኝ ያርጉኝ ብዬ መጣሁኝ። የተሰጠኝ ዶክመንቴን ቅድድ አድርጌ እዚህ መጣሁኝ። ጸበሉን ተጸብዬ እምነቱን ተቀብቼ በጥብጬ ጣጥቼ ድኛለሁ። አሁንም ጨርሰው ይማሩሽ በሉልኝ። ያው ለስሙ መገለጫ ጃንጥላና 3000 ብር ይዤ መጣሁ። እግዚአብሔር ይስጥልኝ። ሄሎ፣ እቺ እህታችን በቀደም ቤተክርስቲያን አግኝቻት አጎንብሳ ትሄዳለች። ምን ሆነሽ ነው ስላት ታምሜ አለች። አሁን አቡነ ሐራ ድንግል እምነት ልስጥሽ ጸበልና እምነት ስላት አዎ አለች። ወስጄ ሰጣት በሶስት ቀን ለውጥ አይቻለሁና እስክመጣ ድረስ እቺን ጸልዩልኝ ብላለች። እግዚአብሔር ይማራት፣ ለመስክርነት ያብቃት። እሺ ደግሞ ካሁን በፊት ልጄ የአቡነ ሐራ ጸበል ከአመት በላይ እመላለሳለሁ። ለልጄ አልሰጠሁትም ነበረ።
አሁን በቅርብ የዛሬ 4 ወር እስቲ ተጣይችን ግማሽ ኩባያ በየሰጣው ግማሽ ብርጭቆ ተጠጥቶ አንድ ሰዓት መኪና እየነዳ ሄዶ ታመመ መስሪያ ቤት 3 ሰዓት እጁሽ ባሆነ አሁን አቡና ራድንግል ሆስፒታሉ በ3 ቀን በግዳው ጥጪ እምነቱንም ጸበሉንም አሽቼ ድኖልኛል ቅድመ ስለቴን ሰጥቻለሁ ካሁን በፊት አሁን ደግሞ 10 ሺህ ብር ለክብሩ መግለጫ ልጆትን እግዚአብሔር ይጠብቅልን እኔ ተጮሌ ወረዳ ላይ መጣሁት 14 ዶክተሮች ጋር ታየው ምንም ይሄ ነው የሚሉኝ ነገር የለም የ14ኛው ዶክተር አንቺ ኦፕራሲዮን ካልሆንሽ የማህፀን ችግር ነው ያለብሽ ኦፕራሲዮን መሆን አለብሽ አለኝ ከዛ አዲስ አበባ ዶክተር መታየት አለብኝ ማህፀን ዶክተር እንዴት ይሄ ይገኝብኛል ብዬ ወደ አዲስ አበባ ስመጣ አረ ምን ዶክተርነት ነው ዶክተር አቡነ ሐራ አሉ ዘሂጅና ታይ ጠበሉን ጠጪ እምነቱን ተቀብያሉኝ መጣው 21 ቀን እዚህ እምነቱን ጠጣሁ እየበጠበጥኩ እንብርቴ ላይ አብጦ ነበር ወደ ውጪ አሁን ድኜ ይሄው ሰላም ለክብሩ መገለጫ ይሄው 200 ብር ጀመጥቻለሁና ጨርሶ ይማረሽ ብላችሁ አትርሱኝ እኔ ዛሬ አመት ልጅ ታሞ ነበር እግሩን ዝቋላ አቦ በጓደኞቹ ታፍሶ ነው የመጣው አሁን ባለቤቱ በስልካይታ እዚህ አቡናራዊ ገብርኤል በታች ጣፎ በታች አለና እዛ ሄደ መጣ የዛሬ አመት ታሞዳንልኝ ክብሩ ይስፋል የመጣውት ከ200 ኪሎ ሜትር በላይ ነው ክፍለ ሀገር ነኝ ሶስተኛ ጊዜ ነው ስመጣ እግዚአብሔር ያው ለዚህ እንኳን አበቃሽ እንድትሉኝ ነው እዚጋ ይቆምኩትኝ ኪንታሮት ነበረብኝ የውስጡ ተሽሎኝ ግሪ ላይ ያለብኝ አሁን እና ለክብሩ መገለጫ 10 ሺህ ብር አሁን አስቀበለው ይሁንና እግዚአብሔር ይማርሽ አርሶ በልኝ አመሰግናለሁ እግዚአብሔር ይማርልን አቡነ ሐራ የመጣውት በቋግሜ ነው የተጠመኩት ልጆቼን እዚህ መጥቼ እቺኛው ልጅ ያዘልኳት ግን አሰማለባት ተብላ ከታተል ነበር አቡነ ሐራ እምነቱ የመጀመሪያ ቀን ስመጣ ቀባ ቅዱስም ተቀባች እሳቱን አደረች አልኳቸው ለአባ ስላቸው እግዚአብሔር ይመስገን ምልክት ነው አሉ ከዛም በተቅማጥ መልክ ወጣላት አሁን ሙሉ ለሙሉ ድናለች ለክብሩ ጃንጠላ አምጥቻለሁ እግዚአብሔር ይመስገን ለሁሉም ሳይረሳ እኔ ከ30 አመት በላይ በኪንታሮት በጣም ተሰቃየ ነበር የቆየሁት አና አቡነ ሐራ በጸበላቸው በእምነታቸው ኪንታሮቱንም አስወግደውልኛል ሁለተኛ ደግሞ ወገቤ ዲስክ ተብሎ ነርቭ አለ ተብሎ ኦፕሬሽን ካልሆን ከዚህ በኋላ መድኃኒት ላንተ አናዝልህም ብለውኝ ዶክተሮች አሁንም እዚሁ መጥቼ ይሁንና በሱም መፍትሄ አይቻለሁ ጨርሶ ይማርህ በሉኝ እሷም ባለቤቴ ልጆች እናት ናት ለ13 አመት ኪኒን ሳይቋረጥ ይሄ በአንገቷ እንደ እንቅርታይ ነገር አሲድ ይረጫል ተብሎ ተጠቀማለች ተወስዳለች ኦፕሬሽንም አልደረሰም ይሉናል አሁን እዚህ አቡነ ሐራ እየተጠቀመን ቀንሶልሻል ምን አግኝተሽ ነው ብሎ ዶክተሮቹም ብለውናል ጨርሶ ይማራችሁ ብላችሁ አትርሱን ይማርልን ይማርልን ለልጆቻችሁ ያቆይልን አቡነ ሐራ ድንግል በዚህ በአዲስ አበባ ብቸኛ እዚህ ቦታ የሚገርም መልካ ምድር ተፈጥሮ ያለበት ግርማ ሞገስ የተላበሰ የሚረብሽ የማሽነሪ ወይም የመኪና የዓለም ጫጫታና ወካታ የማይሰማበት ለአርምሞ ለጸሎት ራስን ለመመርመር የሚመች ቦታ ነው ሁላችንም ጾመ ፍልሰታ አብይ ጾም ሰባቱ አጽዋማት ሲደርሱ በዚህ ቦታ ሱባኤ ምንይዝበት ምንጠለልበት አዳራሽ ያስፈልጋል አያስፈልግም እግዚአብሔር የራሱ ድርሻ አለ ጤና መስጠት ሀብት መስጠት ልጅ መስጠት ተዳ በተዳር መባረክ ነው ይሄንን ማስፋፋት ስራ መስራት ያለብን ምን ማናቸው ይሄ ብቻ አይደለም ውዳሴ አቡነ ሐራ ድንግል እንደተናገረው ዝናን ታምርን የሚመሰክር ላልሰሙት የሚያሰማ ቃል ኪዳንን አሳድርበታለሁ ብሎ እግዚአብሔር ቃል ኪዳን ገብቶላቸዋል በዚህ በዚህ ውስጥ ያሉ ዋሻዎች አሉ የመጀመሪያው በጥንት የተሰራ ዋሻ አሁን መቅደስ በመቅደስ የምንገለገልበት ውስጥ ጸበል ያለበት ማንም ምን እንደሰራው የማይታወቅ የቆየ ጥንት የነበረ ነው ዋሻው ውስጥ ወደ ላይ በመሰላል ተወጥቶ የሚታይ ነው ወደ ላይ ከዛ ነው የቅዱስ ሚካኤል ጽላቱ የተገኘበት እዛ ነው ከስር ደግሞ ጸበሉ የፈለቀበት ነው ይሄኛው በዚህ በኩል ያለው ዋሻ የክርስቶስ ሰምራ የእናታችን የደገኛይቱ እናት ኢትዮጵያዊቷ ጻድቋ ሰማይቷ ቅዱስ ክርስቶስ ሰምራ እናታችን እዚህ ውስጥ ነው እዚህ ውስጥ እንግዲህ ካህናቱ አባቶቻችን መነኮሳቱ ቤተ መቅደሷን ሲሰሩ ቦግ ብሎ ጸበል ይፈልቃል
አንዲት ልጅ ነበረች ለአንድ ሳምንት እግሬን ተቃጠልኩ ነው የምትለው እጄን ተቃጠልኩ ነው የምትለው እንደው ያቺ ልጅ ስታለቅስ ጸበልተኛውም እዚህ ተሰበሰቡም ያለቅሳል ሌትም ቀንም ረፍት የላትም እና አሁን መምራይ ለማርያም አለ አይደለም ይሄ ጸበል ነው አለና በሳፋ እንተነ ቀዳ ቀዳና እስቲ ይሄ ነገር እኮ ልትድን ትችላለች ብሎ ዝፍዝፍ ሲያረጋት ወዲያውኑ ድናለች ያቺ ልጅ ፈንዱ ተወጣል ማለት ነው ወስጡ ማለት ነው ይገርማችሁ ከዛ በኋላ ጸበል ሆኖ ቀረ ከዛ ራይ መታየት ታምር መታየት ተጀመረ የት ነው ሶዶክስታኔ ፋጦ ወደ ላይ ከፍ ሆኖ ያለሽ ቅዱስ ክርስቶስ ሰምራለች ሂዱ እዛ ጋ አዲስ አበባ አቡነ ሐራ ድንግል ካለችው ክርስቶስ ሰምራ ሂዱ ተጠመቁ የሚባል ከጻርቃኔም ተነግሮን መጣን ያሏሉ ከሸንኮራም መጣን ያሏሉ እና ጸበሏ ትንሽ ነው ግን ብዙ ህዝብ ነው ያዳነችው የክርስቶስ ሰምራ ማለት ነው ግን ይሄንን ዋሻ ያልተለየው ነብር ነው እና ይሄ በረከት ቦታ ዝም ብሎ የተገኘ አይደለም እና የዓለም ህዝብ መዳኛ ሆነ ወገኖቼ እግዚአብሔር አምላክ በእውነት ዘር ማንዘራቸውን ሁሉ ይባርክልን ይሄንን ቦታም ለዚህ ያደረሱ ካህናት እየተራቡ እየተጠሙ ክፉንና በጎውን ችለው ለዚህ ደረጃ ያደረሱ የአባቶቻችን የካህናት ጸሎት ነው ለእናንተም ይድረሳችሁ አስራት በኩራታችሁን ለዚህ ዳር ወንዝ ላይ ላለው ገዳም አምጡ በሰላሳ እንደገና እዚህ ያሉ ካህናት ማገልገል መቀደስ ብቻ አይደለም ግንበኞች የሆኑ አሉ አናጺ የሆኑ አሉ ልብስ ሰፊ የሆኑ አሉ በልዩ ልዩ መስሪያ ቤት የሚሰሩ አሉ ነጋዴዎች አሉ ዝቅ ብለው የሥራ ልብሳቸው ልብሰው ልማት የሚያለሙ ታታሪዎች ካህናትና ዲያቆናት መምራን ነው ያሉ ስለዚህ ይሄ ነው አሁን እዚህ በመቀጠል ወደ ሊቀ ትጉሃን በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 9 ላይ የምታገኙት ኃይለ ቃል ስለማይነገር ስጦታው እግዚአብሔር ይመስገን ይህን ቦታ ያዘጋጀ ማን ነው እኛን የጠራ ማን ነው እኛን የሰበሰበ ማን ነው ክብር ለመድኃኔዓለም ይሁን ይኸውላችሁ መጀመሪያ ቅዱስ ሚካኤል እዚ ዋሻ ውስጥ ሲገኝ እኔ መጥቼ ነበር እና መጀመሪያ ስመጣ ዝወርጄ ጸሎት አርጌ ሰው የለም በርግጥ ያኔ ገና አልታወቀም ነገር ግን ቅዱስ ሚካኤል እዛ በር ይሆናል እራስ ይሆናል ይሄ ቦታ ግን የክርስቶስ ሰምራና ያቡነ ሐራ ቦታ ዋሻ ነው ይሄ ቦታ አሁን እንግዳ ይበዛበታልና ከሚካኤል እየተሳለሙ ወደዚህ እንዲመጡ እዛ እንወጣለን አልኳቸው ሰዎቹንም እዛ አካባቢ ያሉትን ሰዎች አነጋግሬ ሽብለውኝ በእግዚአብሔር ፈቃድና ቸርነት ቅዱስ ሚካኤል መቃኛውን እዛ ሰርቼ ይህንን የታሪካዊ ቦታ ባለቤት ሆነ ክብር ለመድኃኔዓለም ይሁን ያለው እግዚአብሔር ነው እኔ አይደለሁም እዚህ ቦታ ላይ ገና ታሪክ ይለወጣል የሚል ታሪክ አለና እግዚአብሔር የመላእክት ያብቃችሁ እግዚአብሔር ይርዳችሁ ገዳሙ ገና አልተገደመም ይህ ገዳም የሚገደመው ደግሞ በእናንተ ነው ገዳሙ መገደም አለበት የእናታችን የቅድስት ክርስቶስ ሰምራ ያቡነ ሐራ ድንግል ገዳም ይገደማል ሚካኤል ደግሞ ደብር ነው ደስ ይበላችሁ ክብር ለመድኃኔዓለም ይሁን ራስ ነው እሱ ከላይ ነው እና ስለማይነገር ስጦታው ያልኳችሁ ይሄ ነው ምን ይደረጋል የእግዚአብሔር ቸርነት የእግዚአብሔር በጎነት የእግዚአብሔር ቸርነት የተገለጠበት ቦታ ገና ብዙ ህሙማን የሚፈወሱበት ቦታ ገና ዓለም የሚሰግድበት ቦታ ስለሆነ እንኳን ደስ አላችሁ ይሆናል እግዚአብሔር ተመሰገነ ይሁን ሌላው ወደዚህ ቦታ ስትመጡ መዳን ለምትፈልጉ ሰዎች ማለት ነው ወደዚህ ቦታ ስትመጡ
የመጀመሪያው ንስሐ መግባት ያቡነ ሐራ ድንግል ፈውስ የሚገኘው ኃጢአታችሁን ስትናዘዙ ንስሐ ስትገቡ ነው። ኃጢአታችሁን ካልተናዘዛችሁ ንስሐ ካልገባችሁ እንፈወሳለን አትበሩ አትፈወሱ። የታመማችሁ አጋንንት ያደረባችሁ ሰው መዳንት ያደረገባችሁ በአጠቃላይ ሁሉንም ነገር በረከት ያጣችሁ ረድኤት ያጣችሁ ሁሉም ነገር ይሆንላችኋል። ደስ ይበላችሁ ክብለ መዳንን ይሆንላችሁ። እማይሆንላችሁ ግን እንደነገርኳችሁ ኃጢአታችሁን ሳትናዘዙ ንስሐ ሳትገቡ ወደዚህ ወደ አቡነ ሐራ ድንግል ወደ ቅዱስ ክርስቶስ ሰብራ ከመጣችሁ ፈውስ ድነት ስለማታገኙ ነው። አንዱ መልእክቴ ይሄ ጸበሉን ስትጠመቁ እምነቱን ስትቀቡ በንጽህና መሆን አለበት። ሌላው ሶስተኛ ደግሞ የማስተላልፍላችሁ መልእክት ሶስት ነገር ያስፈልጋችኋል። ለሁሉ ገዳም ስትሄዱ ጸበል ስትሄዱ የትም ስትሄዱ ቤተክርስቲያን ስትሄዱ የምታደርጉት ሶስት ነገር ያስፈልጋችኋል። አዎ የመጀመሪያው ማመን ነው። ያመነ የተጠመቀ ይድናል። አትጠራጠሩ። ልንሰብካችሁ አይደለም፣ ልናታልላችሁ አይደለም፣ ወደዚህ እንድትመጡ ልንጠራችሁ አይደለም። እግዚአብሔር የፈቀደለት ይመጣል እኛ ባንጠራችሁ። እመኑ። መጀመሪያ ማመን ይቀድማል። ያመነ የተጠመቀ ይድናል። የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ታገኙታላችሁ። ሁለተኛው እንግዲህ ፍሬ ያለው ንስሐ አድርጉ። በጾም በጸሎት በስግደት በምጽዋት ራሳችሁን ፈትናችሁ አሳልፉት በንስሐ። ሶስተኛው ደግሞ ሰው ንስሐ ከገባ ከተመለሰ ከተጸጸተ ከዳነ መድኃኒት ያስፈልገዋል። መድኃኒቱ ስጋና ደሙ ነው። ደስ ይበላችሁ ከለ መድኃኒት ስጋዬን የበላ በሉ ደሜን የጠጣ የዘላለም ሕይወት አለው። ስንቶቻችሁ ናችሁ በስጋው በደሙ በዚህ መድኃኒት እየተፈወሳችሁ ለመንግሥተ ሰማያት የዘጋጃችሁ? አያችሁ ይህች ዓለም እኮ ምንም አይደለችም። በነፋስ ትጠፋለች፣ በውሃ ትጠፋለች፣ በማዕበል ትጸፋለች፣ መሬት ተንቀጥቅጣለች፣ አልችልም ብላለች። አይደለም ወገኖች? እየሰማችሁ ነው አይደለም? እያያችሁ ነው አይደለም? ስለዚህ ምን ያስፈልጋል? አሁን ስጋውና ደሙ ያስፈልጋል። ስለዚህ ይህንን አምናችሁ ተጸጽታችሁ ንስሐ ገብታችሁ ለመዳን መምጣት አለባችሁ። ገና ከዚህ የበለጠ ብዙ ነገር እናያለን። ይህ ቦታ አይበቃንም። ገና የሚመጡ ገና የሚበዙ ገና የሚድኑ ብዙ እንግዶች አለቦት። አባታችን ወርቅ ያለ ብር ያለ እውቀት ያለ ሙያ ያለ ሳትቀደምናና ይሄን ቦታ አልባ ወገኔ የተሻለ እሱ ነው። በመላው ዓለም ያላችሁ ይህንን ሚዲያ የምትከታተሉ አይታችሁ ሰምታችሁ ወደዚህ ቦታ መጣችሁ በአዲስ አበባ ሀገረ ስብከት ስር ባያጣፎ ዝቅ ብላችሁ ስትመጡ እዚህ ቦታ ላይ ስማችሁን አስጠሩበት። ኑና ገድሙት። ትንሽ ነው የሚያስፈልገው ገንዘብ። ያንን ገንዘብ ከፍላችሁልን ይህን ገዳም እንዲገደም አድርጉልን። ደግሞ መምጣት ካልቻላችሁ 1023 61 24 3 24 ብላችሁ አያት ሾሌ ደብረ ሰላም ዋሻ ቅዱስ ሚካኤል የሚለው ይመጣላችኋል። ስለዚህ በዚህ መላክ ትችላላችሁ። አባታችንን ሊቀ ትጉሃንን በእውነቱ ቃለ ሕይወት ያሰማልን። አባታችን ሆይ ሐራ ድንግል ግሩም በመንፈስ ቅዱስ ትሁም። ሐራ ድንግል ግሩም በመንፈስ ቅዱስ ትሁም። ና ና ና ና ማይከሌ ነቆም በመስቀል ከባርከነዮም
ማይከሌነ ቆም በመስቀልከ ባርከነ ዮም ሐራ ድንግል ግሩም በመንፈስ ቅዱስ ቶም ሐራ ድንግል ግሩም በመንፈስ ቅዱስ ቶም ና ማይከሌነ ቆም በመስቀልከ ባርከነ ዮም ና ማይከሌነ ቆም በመስቀልከ ባርከነ